የአዲስ አበባ ትምህርት ቢሮ በ2016 እቅድ አፈጻጸምና በ2017 በጀት ዓመት እቅዱ ላይ ከትምህርት አመራሮች ጋር የሶስት ቀናት ውይይት አድርጓል። ውይይቱን ተከትሎ የትምህርት አመራሮች የኮሪደር ልማቱን ጎብኝተዋል። ጉብኝቱን ተከትሎ አመራሩ የኮሪደር ልማቱ ስኬት የአዲስ አበባ ስምን የሚመጥን ነው ብለዋል። አዲስ አበባን ከዚህ በፊት ምን ያቃታለው እና በዚህ ልክ አልጠበቅኩም ነበር። በጣም ነው የምታምረው። በጣም ውብ፣ በጣም ሳቢ፣ በጣም ማራኪ ሆኗል እና እኔ በጣም ደስ ብሎኛል። ለውጡ ናይቼ እጅግ በጣም ተደስቼ ነው ያለሁት። በጣም ደስተኛ ነኝ በእውነት። በዚህ ልክ አልጠበቅኩት በእውነቱ። ከደስታ የላቀ እንባ ነው የሚያንቀኝ። ለምን እኔ በእድሜ ዘመኔ እንደዚህ አይነት ነገርም ኢትዮጵያ ውስጥ ይሆናል ብዬ አልገመትኩም። ይህን የኮሪደር ልማት እንግዲህ ስንጎበኘው በጣም የተደነቅኩት እኔ በበኩሌ አውቀዋለሁ፣ አካባቢውን በፊት የነበረውን ገጽታ ስለማውቀው ጭምር አሁን ላይ ያለውን ለውጥ በዚህ ደረጃ ስፔሻሊ በጨለማ እንደዚህ ስናየው እውነት በፊት የነበረው ሜክሲኮ አካባቢ ነው የሚያስብል ነው። እና ለውጡ በጣም ራዲካል ነው ማለት ይቻላል። ልማቱ በሌሎች አካባቢ ስራው ተጠናክሮ እንዲስፋፋም ነው የአዲስ አበባ ትምህርት ቢሮ አመራሮች ያመላከቱት። አንዳንድ አካባቢዎች ላይ ቆሻሻዎች፣ ምኖች ምኖች አሉ እና ሌሎችም አካባቢዎች በዚህ ልክ ቢሆኑ በዚህ ልክ ሳቢና ማራኪ ሆና ተለውጣ አዲስ አበባን እንደ ስሟ አዲስ አበባና ውብ እናረጋት በጣም ደስ ይለኛል። እኛም በተማሪ ላይ እንደምንሰራው ሁሉ ከተማ ልማት ላይ ይህ ሲሰራ በውስጤ ክሬት የሆነ ነገር እና ኢትዮጵያን ያለ ነው የሚያስብል ደረጃ ነው ያለ ነው እና በጣም ደስ ብሎኛል። ተጠናክሮ በየሁሉም ኮሪደር ቢደርስ ይሄ ኮሪደር ልማት በመላው አዲስ አበባ በዚህ መልኩ የሚስፋፋ ከሆነ እውነትም ሀገራችን እንደተባለው በአጭር ጊዜ የማበልጽግበት ምክንያት ይኖራል ማለት አይቻልም እና እጅግ አስደሳች ለውጥ ነው ያየሁት። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ኮሚኒኬሽን ዳይሬክተር አቶ አበበ ቸርነት የከተማ አስተዳደሩ እየሰራ ከሚገኘው ፕሮጀክቶች አንዱ የሆነው የኮሪደር ልማት አመራሮች ጉብኝት ማድረጋቸው ለቀጣይ ስራቸው መነሳሳት እንደሚፈጥርባቸው ተናግረዋል። ለቀጣይ ስራዎቻቸው መነሻ ጉልበት ኃይል እንዲሆናቸው ለማስቻል ነው። እንግዲህ እንዳያችሁት በጣም ያምራል፣ በጣም ውብ ነው። ይሄ ደግሞ ለቀጣይ ለሚሰሩ ስራዎች ጉልበት እንዲሆን፣ በቀጣይ ለሚሰሩ ስራዎች ኃይል እንዲሆን ታስቦ የተከናወነ ነው እና አሁን ቀደም ሲልም አስተያየት ሲሰጡ እንደነበረው በጣም ተደስተዋል። የከተማ አስተዳደሩ በዚህ በከተማዋን ውብ ለማድረግ ከተማዋ እንደዚህ ለማሳመር የሰራው ስራ በሌሎች ስራዎች ላይም በተመሳሳይ መልኩ እየተከናወኑ ያሉ ስራዎች ተጠናክረው መቀጠል አለባቸው።